አሁን ህገ መንግስቱ አለ ወይ? ወደ ጥርጣሬ መጥቻለሁ። ከህገ መንግስቱ ጋር መጋጨት ከትልቁ ተራራ ጋር መጋጨት ነው ከተባለ ህገ መንግስት እየፈረሰ ይያለ የህግ በላይነት እየተጣሰ ሰው በየቦታው እየተገደለ ሰው እየተፈናቀለ ይያለ አንድነት የሚባል ነገር ኢትዮጵያን የሚባል ነገር መደመር የሚባል ነገር ሰው ተቀንሶ ባለቀበት አልታይም። እኔ አሁን ይሄ ብልጽግና ፓርቲ የሚባል ነገር በህገ መንግስቱ መሰረት የስልጣን በላይነት የህዝብ ነው የህዝብ ነው። የትኛውም ኃይል ህዝብን አወያይቶ ህዝብን አስማምቶ በየጎጡ የህዝብን ይሁንታ ካላገኘ በስተቀር ህዝብን በአንድ ድርጅት አምቆ መያዝ ወይም ማሰር አይችልም። የህዝብ ፍላጎት ምንድነው? ህዝቡ ምንድነው የሚለው መታየት መቻል አለበት። ህገ መንግስት ማለት ምን ማለት ነው? ትርጉሙን አለማወቅ አይደለም የሚደርመው፣ ለማወቅ አለመፈለግ ነው። ስለዚህ ህገ መንግስቱን ማወቅ አለማወቅ ሳይሆን ለማወቅ አለመቻል ነው አለመፈለግ ነው። እና አሁን በኢትዮጵያ ውስጥ ህገ መንግስት አለ የህግ በላይነት አለ የሚባል ነገር ሰው እየታረደ ደም እየፈሰሰ ሰው እያለቀ ሰው እየተፈናቀለ ህገ መንግስቱን እንዴት መተርጎም ይቻላል? እንዴት አንድ መሆን ይቻላል? እኔ በብሔር ብሔረሰቦች መከፋፈልና መበጣጠስ የሚሉትን ነገር በግል አልቀበልም። ምክንያቱም ሰዎች የራሳቸውን መብት የራሳቸውን ሃይማኖት የራሳቸውን ቋንቋ የማሳደግ ሙሉ መብት አላቸው። ከዚህ ያፈነገጠ ነው አሁን ያለው። አሁን ሰዎች በየክልሉ የተቀበሉት ብሔሮቹም የተቀበሉትና እያደረጉ ያሉት ከዛ የተለየ ነገር ነው።